አካባቢው ቆላማ የአየር ጸባይ ቢኖረው ተፈጥሮ አረንጓዴ ያለበሰው ነው። የአርባ ምንጭ ከተማ የከተማውን መሃል አስፓልት መንገድ ይዘን ከሲቀላስ ከሴቻ ግራና ቀኙን ያማተረን በመንጓዝበት ወቅት የከተማው ለምላሜና ጽዳቷ ለይታ ይመርካል። ይህ ደግሞ ግዜ ተሰጥቶበት ጉልበትና ገንዘብ ወጪ እንደሆነበት ያሳብቃል። ታዲያ እይታችንን ያዘው የከተማው ውበትና ጽዳት የከተማውን የፍሳሽና የደረቅ ቆሻሻ አወጋገድ ስርዓት እንድንቃኝ ጋበዘን። ወደ ህብረተሰቡ ይህንን ሐሳብ ይዘን ዘለቅን። ቆሻሻው አንዳንድ ጊዜ ተጠራቅሞ ምን ቸገረበት ጊዜ አለ። ለምንድነው ማትመጡት? አያጋሪው ተሰበረብን፣ አያታመመብን፣ ምክንያቶች እየበዙ አንዳንዴ እውነት ለመናገር ጥምት የሚልበት ጊዜ አለ። ጉንፋን ምን ያዝበት ጊዜም አለ። ይሄ እውነት ነው የምንናገረው ማለት ነው። ግን ውላችን በየቀኑ እንዳነሱ ነው የተዋዋልነው። የወር 500 እንከፍላለን፣ ደረሰኝ ነሱም ይሰጡናል። የማንሳቱ ላይ ግን ይቀራቸዋል። ህብረተሰቡ እኮ ክፈሉ ይሄና ሄልኛ እናዘጋጃለን መኪናውን እናንተ ክፍያውን ክፈሉ ቢል ህብረተሰቡ ይከፍላል። በጣም ደስተኛ ነው። ምክንያቱም ቆሻሻ በጣም መጥፎ ነው ለህብረተሰቡ፣ ለጤና ጠንቅ ነው። ስለዚህ በማንኛውም በፍሳሽም ቢሆን በደረቅ ቆሻሻም ቢሆን ለመክፈል ዝግጁ ነን እኛ። ህብረተሰቡ ማንም በቀበሌው ሁሉ በስብሰባ ላይ ሁሉ ተነስቶ ሁላችንም እንከፍላለን ብለን ተነጋግረናል። ግን አቅርቦቱ ነው የጠፋው። ያው እንግዲህ ቁጭ ከማለት ስራ ነውና ምን እናርግ ብለን ያው በተቻለ አቅም እየታገል ነው። መኪና ነገ ይወጣል ተነጎዳ ያለ ከፈለጋችሁ ሳይት ተሰጥቷል፣ እዛ ወስዳችሁ ዲፉ፣ ከዛ በኋላ መኪናው ሲሰራ እናንተ ራሳችሁ ትጭናላችሁ አለ መዘጋጃው። እና ያው መዘጋጃ ሙሉ በሙሉ ደግሞ ያው ለኛ መኪና የተሻለ ነገር የሰጠን ነገር የለም። ነዋሪዎቹ የገለጹት ሐሳብ ተገብነት ሊኖር ይችላል። እንደተባለው በአንድ ሳምንት መኪና ወደ ሌላ በሄደበት ጊዜ መነሳት ያለበት ላይ ፓንክቹዋሊቲ የሚባል ነገር አለ። ባሉት ቀን ላይ ሻርፕ ሆኖ አንዳንድ ጊዜ ያለ መገኘት ነገር አለ። ይህም ሐሳብ እርግጥ ነው። ቆሻሻዎችን እኛም እንመለከታለን። ቶፕ ኦርጀንት የሚባሉ ስራዎቹ በከተማ ደረጃ ላይ ያለው ትልቁ መኪና ይህን ቆሻሻ የሚያነሳው መኪና አንድ ነው ያለው። ይህ በአንዳንድ ጊዜ የሚሄድ ከሆነ እንደዚህ አይነት ቻሌንጆቹ ሊያጋጥሙ ይችላል። ግን ደግሞ ህብረተሰቡ አካባቢ ላይ አንዳንድ የሚጎሉ ነገሮች አሉ። ለማህበራት በአግባቡ በየወሩ የሚከፈለውን ክፍያ ላለመክፈልም የማሰብ አዝማሚያዎች አሉ። የከተማው መሃል ውብና ጽዱ መሆኑ ቀልባችንን ገዝቶ የህብረተሰቡን የፍሳሽና የደረቅ ቆሻሻ አወጋገድ ስርዓት ለመቃኘት ወደ ህብረተሰቡ በዘለቅንበት ወቅት ያገኘነው ነገር በጠበቅነው ልክ አልነበረም። ለመሆኑ ነዋሪዎቹ ለተዕለት ከአካባቢያቸው መወገድ ያለበትን ደረቅ ቆሻሻ እንዴት እያስወገዱ ይገኛል? የደረቅ ቆሻሻ አወጋገድን በተመለከተ አለ። ይህንን ስራ የሚሰራ የተደራጁ ቡድኖች አሉ። እነዛ የተደራጀው መጥቶ ያነሳል። በወር 3500 ብር ይከፈላቸዋል። እነሱ በሳምንት 3ቴ ነው የሚያነሱት እና በሳምንት 3ቴ በሰዓታቸው መጥተው ለማንሳት ጥረት ያደርጋሉ፣ ይሰበስባሉ። ነገር ግን ይህንን ቆሻሻ ከዚህ ግቢ አውጥቶ ሌላ ቦታ ወደሚደፋበት ይዞ የሚሄደው መኪና የመኪና እጥረት አለ። እዚህ ከተማ ውስጥ እንደሰማ ነው። እኛም ሄደን የከተማ አስተዳደሩን ለመጠየቅ ባደረግነው ጥረት አንድ መኪና ብቻ ነው ያለው እና ያ መኪና እዚህ ከተማ ውስጥ ያለውን ቆሻሻ ሁሉ ማስወገድ አይችልም። በዛ ላይ ተዛማጅ ወይም ሌሎች ተደራቢ ስራዎችንም የሚሰራ መኪና ነው እና ያ እጥረት በየጊዜው ቆሻሻዎች ከዚህ ተነስተው እንዳይወገዱ ያደርጋል። ሰብስበው ያስቀምጡና መኪና በማይመጣበት ሰዓት ጥለውት ይሄዳል። ከርኮሮና ውሻ በምሽት ይገባና በትኖት ነው የሚያድረው። ያን ራሱ መልቀም ሌላ ችግር ነው የሚያመጣው። ሶ ሁለት ሶስት ቀን ካልተወገደ የደረቅ ቆሻሻ ከፍተኛ ችግር ነው። ደረቅ ቆሻሻ በእርግጥ አንድ ማህበር አለ። ያ ማህበር በቂ አይደለም ለዚህ ግቢ ማለት ነው። በሳምንት ሁለት ቀን መሰለኝ የሚመጣው። እሱንም መኪና አጣን። ጋሪው ስለማይበቃ መኪና እየጠበቅ ነው ከመዘጋጃ መሰለኝ መኪና። በዛም ላይ መኪና ተበላሸ ይላሉ። በዛ ምክንያት ይኸው በየቦታው ቆሻሻ እንደምታዩት አሞራዎች መጥተው እዚህ ግቢ ውስጥ ነው የሚኖሩት። ቀጣይ ምን እንደታሰበ በመዘጋጃ በኩል አላውቅም። የቆሻሻ አወጋገድ ቀደም ሲል እየመጡ የተደራጁ ይወስዱ ነበረ። አሁን ግን በቃ አንድ ሁለት ሶስት ወር ሆኗል መጥተው አያውቁም። ምንድነው ችግሩ ስንል የመኪና ችግር አለ።
የሚያነሳው መኪና ስለተበላሸ ወስደን የሚወስድልን የለም የሚሰበስብልን የለም ነው የሚሉት። እና ያው እኛ በጣም ነው የተቸገርነው በቆሻሻ አወጋገር ላይ። የተጠራቅሞ አንደኛ ሽታ ያመጣል፣ ሁለተኛ ቢምቢ ያመጣል፣ በሽታ ያመጣል፣ ልጆች አሉ። እና በጣም ከባድ ችግር ነው ያለው በዚህ በቆሻሻ አወጋገር ላይ። በቀበሌም ስብሰባ ተደርጎ በሰፈር ሁሉ ተነጋግረን ነበረ እንልካለን አሉ። እስካሁን ድረስ ሊመጡልን አልቻሉ። መኪና ጋሪ ነበረ። ጋሪ ይዞ እየሄደን 7 ኪሎ ሜትር ይዘን እየሄድን እያለን መኪናው ደግሞ ተገልብጦ ብዙ አደጋ ደርሶናል። ይሄ እጄ አሁን በጣም ጉዳት አለብን። ከዛ በኋላ ደግሞ የሆነ ገልባጭ አዞን ነበረ። ገልባጩም አንድ ስለሆነ ዛሬ ይበላሻል፣ ሳምንት አንሰራም፣ ጎር አንሰራም። ህብረተሰቡ ይሄን ደግሞ ያው የሀገሩ ጉዳይ ጋር የተያዘ በሽታ ቤት ለቤት እያጠቃ እያለ ትንሽ እዛ ጋር ሳይት ሰርቶን ነበር። የሆነ ፕሮጀክት ስሙን ረሳው፣ እሱ እኛን የሆነ ሳይት እዛ ማቆያ ጊዜያዊ ማቆያ ሰርቶ ሰጠን። በዚህ በጥቅምት 9 አስረከበ። በዛ እንግዲህ ቁጭ ከማለት ያው ብዙ ጊዜ አገልግሎትም ድካምም ስላለን ይሄን ስራ ብለን ከ97 ጀምረን ብዙ አገልግሎት እያደረግን እኛ የምንሰራውና እኛ የምናገኘው ገንዘብ እኩል አይደለም። የደረቅ ቆሻሻ አወጋገድም በባለፉት ጊዜያት ውስጥ ትንሽ ጅምር ስራዎቹ ነበሩ። አሁን እኛ ስንሰራ ከዜሮ የምንጀምረው ስራ የለም። የተወሰነ እየተሰራ አለ። ማህበራትን የማደራጀት ነገር ተከናውኗል። በሁሉም ቀበሌ ላይ ማህበራትን የማደራጀት ስራ አደራጅተናል። እንደገናም ደግሞ በጋሪ በማዘጋጃ ደግሞ በትራክተሮቹ እንድነሱ ያደረግባቸው ሁኔታዎች አሉ። ነገር ግን ለህዝባችን ይሄ በቂ ስላይደለ አንድ የዘመነ ከተማ ከተማችን አርባ ምንጭ እንደምታቋት ውብ ናት፣ በጣም ቆንጆ ናት። ለነዋሪዎችም ብዙ ሰዎች የሚመርጧት ከሆነ ቆሻሻ ደግሞ ከዜጎቿ ጋር ካለ ውበቷን ያጎላታል። ይህን ችግር በዘላቂነት ለመፍታት ያደረግነው ምንድን ነው? በቀድሞ በአራቱ ክፍለ ከተማዎች ውስጥ 4 የቅብብሎሽ ጣቢያ አዘጋጅተናል። ያ ቦታ በ8 ሚሊዮን ብር ነው ግንባታ ፈጽመን የቦታ ያሉ ቆሻሻዎቹ ወደዚህ እንዲሰበሰቡ ከመፈለግ አኳያ በአራቱም ቦታዎች ነው ያዘጋጀ ነው። እነዚህ በቅብብሎሽ ጣቢያ ላይ ቆሻሻ ሊቆይ የሚችለው 2 ቀን ብቻ ነው። 2 ቀን ይቆይና ወደ ዋናው ሳይት ይሄዳል ማለት ነው። የነዋሪዎቹ ችግር በደረቅ ቆሻሻ አወጋገድ ስርዓቱ ላይ ብቻ ሆኖ አላገኘነውም። በፍሳሽ ቆሻሻ አወጋገድ ስርዓቱ ላይም ተመሳሳይ ሐሳብ አላቸው። በከተማው በመንግስት የሚቀርብ የፍሳሽ ቆሻሻ ማስወገጃ ተሽከርካሪ የለም የሚሉት ነዋሪዎቹ በግለሰብ መኪና ለማስነሳት በእጃችን ገንዘብ ይዘን ወረፋ መጠበቁ በማህበራዊ ህይወታችን ላይ ሌላ ፈተና ሆኖብናል ይላሉ። ሌላ ቦታ ፕሮግራም ሊኖራቸው ይችላል። ስትጠሪ ዛሬ ብለሽ ዛሬ አይሆንም፣ 2 ቀን 3 ቀን ያስጠብቁሻል። ያው ከግለሰብ የግለሰብ ነገር ስለሆነ ማዘጋጃው ይሄንን ውሃ ሽንት ቤት መጠጥልን በማዘጋጃ ቢሆን ክፍያውም ይቀንስልናል። አሁን ግን በግለሰብ ሲሆን ክፍያው ወር ነው። አሁን ለዛ የመንግስት ቢሆን ደስ ይለናል። የመንግስት አካል ምንም ማስመጣጫ መኪና የለውም፣ ከግለሰቦች ነው። ግለሰቦች ገንዘቡን አዋተን ከሰበሰብን በኋላ ግለሰቦች ጋር ተራይዘን በዛ ምክንያት ይመጣል። ወደ 2000 ብር ከፍዬ ነው ያስቀደሁት። እና በጣም ከባድ ችግር አለ በሱም ላይ። የግለሰብ ነው፣ ግለሰብ እንደፈለገ ነው የገንዘቡን የሚጨምረው የሚያዘው። ስለዚህ ያም ከባድ ችግር አለ። ለዛም አንድ መፍትሄ የመንግስት የሆነ ነገር በመዘጋጃም ሆነ በቀበሌውም ይሁን ብቻ በሚመለከተው አካል መኪና ተዘጋጅቶ አስፈላጊውን ክፍያ እየከፈልን የምናስነሳበት መንገድ ቢፈለግ በጣም ጥሩ ነው ነው የሚለው። ፍሳሽ ቆሻሻውን የምናስወግድበት ሴፍቲ ታንከር አለን። ታንከሩ ግን በሞላ ቁጥር በራሳችን ነው የምናስነሳው። ማለት ፍሳሽ የምናስወግደው በራሳችን ወጪ ነው። ያ ራሱ ግብር ላይ አይካተትልንም፣ ደረሰኛ እናገኝም። ያ ራሱ ቢያንስ አንድ መኪና አንድ ጊዜ ስታስነሺ 1650 ብር ነው። አንድ ቀን ከመጣ 2 መኪና ነው የሚያነሳው። ያ ማለት 3000 ብቻ አንድ መኪና 1650 ብር ነው። ያንን ደረሰኝ ላይ እንኳን አናካትተውም፣ ደረሰኝም አይሰጡንም። እና ቶሎ ቶሎ ይሞላል፣ እኛ በዛ ልክ እናስቀዳለን። ሴፍቲ ታንከር አለን። እንደ ከተማ የፍሳሽ ማስወገጃ መኪና የለም። ግለሰቦች ናቸው የፍሳሽ ማስወገጃ መኪና ያላቸውና አሁን እኛ ወደ 2 ቫኪዩም ትራክ
ሁለተኛ ከተሞች ሳኒቴሽን ፕሮጀክት ጋር በተያያዘ ሁለት ቫኪዩም ትራክ የሽንት ቤት መጣት መኪና የግዢ ፕሮሰስ ላይ ነው ያለውና ይሄ መኪና ሲመጣ እዚ ኮንዶሚኒየም አካባቢ ያው አብዛኛው እንደምታዩት ተከራዮች ናቸው ያሉት። ተከራዮች በየጊዜው ከፍሳሽ ቆሻሻ ጋር ተያይዞ ወጪ ለማውጣት በጣም የተቸገሩበት ሁኔታ ስላለ የፍሳሽ መኪና መምጣቱ የህብረተሰቡን ችግር በከፍተኛ ሁኔታ ይቀርፋል ብለን ነው የምናስበው። ከፍሳሽ ቆሻሻ አወጋገድ አኳያ ቶታሊ በከተማችን ላይ የነበረው ጉድለት በጣም ሰፊ ስለነበረ ከተማ ማዘጋጃውና ከአፍሪካ ዴቨሎፕመንት ባንክ ጋር በጋራ በመሆን 33 ሚሊዮን 300 ሺህ ብር ወጪ በማውጣት ከዚህ የማዘጋጃውም ድርሻ አለና በጋራ በመሆን ይህን በዘላቂነት ለማስወገድ ግንባታ ፈጽመን በአሁኑ ሰዓት ላይ እርክብክብ ፈጽመናል። ይህን ቦታ ደግሞ ፍሳሽ አገልግሎቶች እንደሚታወቀው በውሃና ፍሳሽን የሚተዳደሩት ወደ ፍሳሽ ስለሚሄድ በያዝነው ሳምንት የእርክብክብ ስነ ስርዓት እንደሚፈጸም ተስፋ ይደረጋል። ፍሳሽ ቆሻሻውን ለማስወገድ ካለው ከተሽከርካሪ አኳያ እንዴት ይደረጋል? እንዴት ነው ከቤት ለቤትም ከዩኒቨርሲቲዎችም ከሆቴሎችም ያን ነገር ሰርቪስ ለማድረግ ቫኪዩም ትራክ ወይም የፍሳሽ ቆሻሻ ሊያስወግዱ የሚችሉ ተሽከርካሪዎችን ግዢ ለመፈጸም ገንዘቦችን ገቢ አድርገን በአሁኑ ሰዓት ላይ በቅርቡ መኪናው ገቢ ይሆናል ብለን ተስፋ አድርገን እየተጠባበቀ ነው። ገንዘብ ኦሬዲ ሴኩርድ ሆኖ አስገብተን ከውጪ ነው የሚገባው። ያን እየተጠባበቀ እንገኛለንና አጎድ አገልግሎቱ ስንገባ በቀላሉ ወደ ስራው ስለማስገባት ኤቭሪቲንግ ዝግጅት ይጨርሰን እየተጠባበቀን እንገኛለን ማለት ነው። በከተማው ያለው የፍሳሽ ቆሻሻ አወጋገር ስርዓቱ በቂና ምቹ አለም ሆኖ በተለይም በጋራ መኖሪያ ኮንዶሚኒየም ቤቶች ለመኖሩ የህብረተሰብ ክፍሎች ፈተናውን አብዝቶባቸዋል። ግዜው ለማስመጣት ያው ነዋሪው ነው የሚያዋጣው፣ በነዋሪው ነው የሚመጣው። ነዋሪው አንዳንዱ ፍቃደኛ ይሆናል፣ ሌላኛው ፍቃደኛ የማይሆንበት ጊዜ አለ። ለዚህም በጣም ፍሳሽ ቆሻሻው ከመጠን በላይ ይሞላና ኦቨርፍሎ ያደርጋል። ያ ደግሞ ለተለያዩ ችግሮች ማየት ይቻላል። እዚህ ጋር አሁን ነዋሪውን በደንብ አድርጋችሁ ብትጠይቁት በየቤቱ ያለው ነዋሪ በሳምንት ቢያንስ 2-3 በየክሊኒኩና ሆስፒታሉ ይመላለሳል። እንደዚህ ለተለያዩ ጃርዲያ አሜባ የመለሳሰሉ ነገሮች እንደውም አንዳንዴ ፍሳሽ ኦቨርፍሎ ያደርግና የንጹህ ውሃ መጠጥ ቧንቧዎች መስመሮች ላይ ይወጣል። መስመሩ ድክ ያደርጋል። ኢቭን አንዳንዴ የሚገናኙበትም ሁኔታ ነበር። ባለነው ጥቂት ሰዎች በነበርን ጊዜ በፍቅር እናስመጣለን፣ ሲሞላ እናስመጣለን። አሁን ነዋሪው እየጨመረ ሲመጣ ብዙ ተከራይ ጧት ወጥቶ ማታ ነው የሚገባው። መዋጮ ብለሽ ስጠይቂም ፍቃደኛ አይሆንም። በዛ ምክንያት በመሰላቸት በቃ ዝም ነው የምንለው። ይሞላል፣ ይፈሳል። ማንም መጥቶ ሊያስመጣው ፍቃደኛ የሚሆን አካል የለም። መዘጋጃው ምንም በዚህ ግቢ ውስጥ የሰራው ስራ የለም። በዛ ምክንያት ያው እንደተቸገር ነው ያለነው። እንደምንማ ማለፋችን ሜዳው ላይ ነው እንዳለ የሚፈሰው። በርግጥ በዚህ በግለሰብ ቤት ይሄን ያህል ወደ ውጪ የሚያስፈሰ የለም። የግዱም የራስ የራሱን ሰው ያስቀዳል። ያ የህብረትም ስለሆነ ለማስቀዳትም አንዱ ይሽላል አንዱ ይላል። ከባድ ችግር ነው የሚኖረው እና በሱ ያ በጣም ከባድ ነው ለማለፍ በአካባቢው የሚያስቸግር ሽታ ነው ያለው። ኮንዶሚኒየም አካባቢ የሚኖሩ ነዋሪዎችን አንድ ላይ አሰባስበን አነጋግረን ግዴታችሁን ልትወጡ ይገባል፣ መፍታችሁን ደግሞ ኤክሰርሳይዝ ልታደርጉ መፍት ይጠየቃል። አይለመንም፣ እንደምናውቀው መፍት ይጠየቃል፣ አይለመንም። መለመን ሳያስፈልግ እኛም ግዴታችን እንድንወጣ ነዋሪዎችም ደግሞ ከራሳቸው የምጠበቅባቸውን ዝግጁ እንዲያደርጉ ብለን እየሰራን ያለበት ሁኔታዎች አሉና አሁን ግን እንደተባለው በየሳምንቱ መቶ አያነሱም የሚሉት እንደ ጥቆማ ወስደን ያን አካባቢዎችን ለይተን በቀጣይ ባሉ ጊዜያት ውስጥ እርምት ወስደን ፈጥነን የምናርምበት ሁኔታ አለ የሚል ሐሳብ ለመግለጽ ፈልጌ ነው። በከተማው በቀለ ሞላ ሳይት ኮንዶሚኒየም በመባል የሚታወቀው የጋራ መኖሪያም ስፍራ እንዲህ በየቦታው ያከተረው ቆሻሻ ፍሳሽ እንደዚሁም ደረቅ ቆሻሻዎች ለይይታ ከመስጠላታቸው ባሻገር በአከባቢው ያለው መጥፎ ጠረን ለጉንፋንና ለተለያዩ በሽታዎች ማጋለጡ ጥያቄ አያስፈልገውም። ልጆች ያው እንደምታያቸው እዚህ ጋር ነው የሚጫወቱ። ይሄ ጠቅላላ ፍለዳርጎ እዚህ ጋር ነበር የተኛው። ይሄንን ራሱ እኛ ነን ከሱቅ ማቴሪያል አምጥተን
ከጓደኛ የሆነ ራሴ ያስቆፍረን ነው ይሄንን እዚህ በላይ በኩል ያለውን እዚህ ጋር የሚተኛው ኦቨርፍሎ ወደዚህ እንዳደርግ መልሰን ራሱ በስሎፕ እዛው ውስጥ ያስገባ ነው እንጂ ሌላ ጊዜ መተሽ ቢሆን ኖሮ ይሄ እንዳለ ይጠቀለቅ ነበር አው ተኝቶ ነው መታየው መተላለፊያ የሚለው እና ያው ተላላፊ በሽታ ይኖራል እንደነገርኩሽ መጀመሪያ አከባቢ ይሄ ቤት ለአንድ አመት ያህል ውስጡ ተኝቶ ብዙ እንትኖችን አምጥተና ሳይተናል ግን ምንም እንትን የለውም የንግድ ቤት ቢሆን ኖሮ እናሽግ ነበር አይነት መልስ ነው የሚሰጠን የነበረው ከዛኛ በቃ በራሳችን አጸድተን አሁን ይሄንን ውስጥ ያለውን ችግር ሁሉ ቀርፈናል ደረቅና የፍሳሽ አጠቃቀማችን በጣም በጣም ደካማ ነው ያ የሆነው ደግሞ የመጀመሪያ ኮንዶሚኒየም ስንገባ ብዙም ነዋሪ አልነበረም ብዙም የሴፍቲ ታንክ ችግር አልገጠመንም እየቆየ ግን የነዋሪው መጠን እየጨመረ በመጣ ቁጥር የፍሳሽ አጠቃቀማችን በጣም በጣም በልክ እየሆነ መጥቷል ምክንያቱም መጀመሪያ እነሱ ለዲዛይን እንትን ሲሉት የነዋሪውን እንትን ወደፊት ምን ይገጥመዋል የሚል ኤስቲሜሽን ያለም አይመስለኝም አሁን ከክስተት በኋላ በጣም በጣም ነዋሪው እየጨመረ ነው አንድ ሴፍቲ ታንክ ለአራት ብሎክ ነው ያደረጉት ላንድ መኖሪያ ቤት የማይቆፈር ሴፍቲ ታንክ ነው ለአራት ህንጻ የተደረገው ስለዚህ በዛ ምክንያት በጣም እየተቸገርን ነው እንደምንም አከባቢ ትንሽ ከዲዛይን ችግር ጋር ማለት የቤቶች ልማት ነበር ከ1998 ዓመተ ምህረት ጀምሮ የቤቶች ልማት ነው ኮንዶሚኒየሞችን ሲያስተዳደር የነበረውና በቂ ሴፍቲ ታንክ ባለመኖሩ ምክንያት ፍሳሽ በጊዜ ባለመመጠጡ ምክንያት ከሴፍቲ ታንኩ ሞልቶ የሚፈስበት ሁኔታዎች አሉ ያን ለመቆጣጠር ከኮሚኒቲው ጋር ከህብረተሰቡ ጋር እየተወያየን እየተነጋገርን ችግሮችን እየፈታን እዚህ አሁን በሁለተኛ ከተማው ሳኒቴሽን ፕሮጀክት እኛ በሁለተኛው ፌዝ ላይ ነበር የምንገኘው ግን ቀድሚያ ከከተማ አስተዳደር ጋር በጋራ በመሆን ቀድሚያ ተሰጥቶት የጉዳይ ትኩረት ተሰጥቶት የስሊጅ ድራይንግ ቤዱ ስለተገነባ በአስቸኳይ የፍሳሽ ማስወገጃ ቫኩም ትራክ እንዲገዛ ግዢ እንዲፈጸም ፌደራል ውሃብት ልማት ሚኒስቴር ጋር በጋራ በመሆን ተነጋግረን ኦሬዲ አሁን እሱ የግዢ ፕሮሰስ ላይ እንዳለ ነው የምናውቀውና በቅርብ እነዚህ መኪኖች በእጃችን ይገባሉ በከተማው ያለውን የደረቅና የፍሳሽ ቆሻሻ አወጋገድ ስርዓትን በተመለከተ በከተማው ውስን አካባቢዎች መልከታችንን አደረግን እንጂ በከተማው ሁሉም ቦታዎች መሰልቀኝት ብናደርግ የነዋሪዎቹ ሮሮና ቅሬታ ተመሳሳይ እንደሚሆን በከተማው በነበረን ቆይታ ሌሎች የመኖሪያ አካባቢዎችንና የጋራ መኖሪያ ስፍራዎችን ታዝበናል። ታዲያ ይህን የህብረተሰቡን ችግር ለመፍታት የከተማው መዘጋጃና ውሃና ፍሳሽ አገልግሎት በተናጠልም ሆነ በጋራ የጀመሩት ስራ መሬት ወርዶ የህብረተሰቡ ቅሬታ ምላሽ ማግኘት ያስፈልጋል።